በነበራቸው ቆይታ ጠቅላይ ሚኒስትሩ የያዙት መርሃ ግብርና የሚጠበቁ ጉዳዮችን ለተመልካቾቻችን በታደርስ። መልካም አንዷለም። እንግዲህ ቀደም ሲል አንተም እንደጠቀስከው ጠቅላይ ሚኒስትር ዶክተር አብይ አህመድ ረፋድ ላይ ጀርመን በርሊን ገብቷል። በርሊን እንደደረሱበት ወቅትም በጀርመን የፌዴሪ ባለሙሉ ስልጣን አምባሳደር ኮማንደር መቅሳ እና በጀርመን መንግስት የጀርመን መንግስት ተወካዮች እና ሌሎችም ዲፕሎማቶች አቀባበል አድርገውላቸዋል። እንግዲህ በጀርመን ቆይታቸው ጠቅላይ ሚኒስትሩ ሶስት አብይ ጉዳዮችን ይከውናሉ ተብሎ ነው የሚጠበቀው። አንዱ ያው ቀደም ሲል አንተም እንዳነሳኸው ከቻንስለር አንጌላ መርከል ጋር ተገናኝተው የሚወያዩበት መርሃ ግብር ነው። ከደቂቃዎች በኋላ ነው ውይይት ይካሄዳል ተብሎ የሚጠበቀው። እንግዲህ እንደሚታወቀው ጀርመንና ኢትዮጵያ በጣም ጠንካራ ግንኙነት ያላቸው ሀገራት ናቸው። በተለያዩ መስኮች የትብብር ግንኙነቶች አሏቸው። በልማትና የመልካም አስተዳደር ስራዎችን በመደገፍ በኩል ጀርመን በቀዳሚነት ከሚጠቀሱ ሀገራት መካከል አንዷ ነች ማለት ይቻላል። የትምህርት ዘርፍን በመደገፍም እንደዚሁ ትታወቃለች። በተለይ ደግሞ በቴክኒክና ሙያ ትምህርትና ስልጠና በኩል ድጋፍ በማድረግ ትታወቃለች። በኤነርጂም መስክ በትብብር የሚሰሩ ሀገራት ናቸው እና ዛሬ በሚደረገው የሁለቱ ሀገራት መሪዎች ውይይት ላይም እነዚህ የትብብር ግንኙነቶች በላቀ ደረጃ የሚጠቀስበት ነገር ላይ በሰው የሚወያዩ ይጠበቃል። ከዚህ ባሻገር ደግሞ በቀጣናዊ ሰላምና ጸጥታ ረገድም የትብብር አጀንዳ ከመሆኑ አኳያ ውይይት ይደረግበታል ተብሎ ነው የሚጠበቀው። ቀጣናዊ ጉዳዮች ላይ ትኩረት ያደርጋሉ የሚል ግምት ነው ያለው። ሌላው ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚኖራቸው መርሃ ግብር ከሰዓት በኋላ የሚካሄድ ስብሰባ አለ። በሰዓት ነው የሚከፈተው። ለአፍሪካ ኢኮኖሚ ድጋፍ በማድረግ ላይ የሚያተኩረው የቡድን 20 ሀገራት ኢኒሽቲቭ ኮምፓክት ዊዝ አፍሪካ የሚሰኘው ስብሰባ ነው። በዚህ ስብሰባ ላይ እንደሚሳተፉ ነው የሚጠበቀው። ኮምፓክት ዊዝ አፍሪካ እንደ አውሮፓውያን አቆጣጠር በ2017 በጀርመን አነሳሽነት የተጀመረ ፕሮግራም ነው። መሰረተ ልማትን ጨምሮ የግሉን ዘርፍ ኢንቨስትመንት ለማጠናከርና ለማበረታታት ነው ይህ ኢኒሽቲቭ የተጀመረው። የአፍሪካ ሀገራት የኢኮኖሚና የፋይናንስ መዋቅራቸውን ሳቢ በማድረግ የግል ባለሀብቶችን በመሳብ በኢንቨስትመንቱ ዘርፍ በስፋት እንዲሰማሩ የሚደግፍ መርሃ ግብር ነው። እንግዲህ በዚህ መርሃ ግብር መሰረት በሀገራቱ የሚገኙ የኢንቨስትመንት እድሎችን በስፋት ማስተዋወቅ አንዱ ግብ ሆኖ ነው የተቀመጠው። በሀገራቱ የሚወሰዱ የማሻሻያ አጀንዳዎችና የፖሊሲ እርምጃዎችንም ይደግፋል ተብሎ ነው የሚጠበቀው። ይህ ኢኒሽቲቭ ኮምፓክት ዊዝ አፍሪካ የቡድን 20 አባል ሀገራችን እንዲሁም ደግሞ በአፍሪካ ሀገራት መካከል የመርሃ ግብር ተጠቃሚ የሚሆኑ ለለውጥ ራሳቸውን ያዘጋጁ የለውጥ አስተሳሰብን ያራምዳሉ የሚባሉ የአፍሪካ ሀገራት ያሰባሰበ ነው። ዓለም አቀፍ ሀገሮችን ጭምር አሉ በዚህ ኮምፓክት ዊዝ አፍሪካ ኢኒሽቲቭ ውስጥ። እስካሁን እንግዲህ ከአፍሪካ መካከል ኢትዮጵያ፣ ሩዋንዳ፣ ግብጽ፣ ጋና፣ ሴኔጋል እና ሞሮኮን ጨምሮ 11 የሚጠጉ የአፍሪካ ሀገራት በዚህ ውስጥ ተካተዋል ነው የተባለው። በዛሬው ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች የአፍሪካ ሀገራትና መንግስታት መሪዎች እንደሚሳተፉ ነው የሚጠበቀው። ከዚህ በተጨማሪ እንግዲህ ነገ የሚጠበቀው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሳተፉበት ትልቁ መርሃ ግብር በጀርመን ፍራንክፈርት የሚካሄደው ኢትዮጵያውያንና ትውልደ ኢትዮጵያውያንን አግኝተው የሚያወያዩበት መርሃ ግብር ነው። እንግዲህ በፍራንክፈርት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ አይደሉም በዚህ ውይይት ላይ የሚሳተፉት። ከተለያዩ የአውሮፓ ሀገራት የሚመጡ ኢትዮጵያውያን የተሳተፉ ይሳተፉበታል ተብሎ ነው የሚጠበቀው። በአጠቃላይ ከ25,000 የሚበልጡ ኢትዮጵያውያን በሀገር ውስጥ የመጣባት እና ተያያዥ ጉዳዮች እንዲሁም ደግሞ ዲያስፖራው በምን መልኩ ሀገሩን መጠቀም ሀገሩን መደገፍ ይችላል ሀገሩ ልማትና የተለያዩ ስታዎች እንድትናታት ሊሆን ይችላል የሚለው ነጥቦች ለማንሳት ነገ ውይይት ይደረጋል ተብሎ ነው የሚጠበቀው። ዛሬና ነገ የሚጠበቁት የጠቅላይ ዶክተር አብይ አህመድ መርሃ ግብሮች እነዚህ ናቸው። አንዷለም አመሰግናለሁ። ሰለሞን አለሙ ከጀርመን በርሊን ላደረስከ መረጃ። ተመልካቾቻችን ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአውሮፓ ጉብኝት ጋር ተያይዞ ያሉ መረጃዎችን በምሽት ፋና 90ችንና እንዲሁም በድረገጻችን ተከታታይ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው።